በሀገራችን በተለያዩ ጊዜያት ከተለያዩ የትምህርት ተቋማት ተማሪዎች ይመረቃሉ። የተለያዩ የሙያ ዘርፎችም ውስጥ ገብተው የበኩላቸውን አስተዋጽኦ ያደርጋሉ። የቴክኒክና ሙያ ትምህርትና ስልጠና ተቋማት ብቃት ያለው ተነሳሽነት የተላበሰ ለስራ ፈጠራ የተዘጋጀና ከለውጥ ጋር ራሱን ማስተካከል የሚችል ብቁ የሰው ኃይል መፍጠር ዋና ዓላማቸው ነው። በተለይ ተፈላጊ ቴክኖሎጂዎች የሚለዩበት፣ የሚመረጡበት፣ የሚፈቀዱበት፣ የሚፈተኑበትና የሚሸጋገሩበትን ሁኔታ ማመቻቸት አንዱ ተልኳቸው ነው። በዘርፉ በሙያው ብቁ የሰው ኃይል መፍጠር ላይ በተቋማት ዘንድ ያሉት አሰልጣኞች የአቅም ክፍተት አንዱ ችግር መሆኑ ይነሳል። ይህን የአቅም ክፍተት ለመድፈንም አሰልጣኝ መምህራኖችን አቅማቸውን እንዲያሳድጉ ማድረግ ወሳኝ ነው። የአዲስ አበባ ቴክኒክና ሙያ ትምህርት ስልጠና ቢሮ አገር በቀልና ዘመናዊ ቴክኖሎጂዎችን በመፍጠርና በማሻሻል ስኬታማ የቴክኖሎጂ ፈጣሪ ባለሙያዎች እንዲበዙና እንዲበረታቱ በማወዳደር እውቅና ለመስጠት በትኩረት እየሰራ እንደሚገኝ ገልጿል። ለ13ኛ ጊዜ የሚካሄደው የቴክኒክና ሙያ ሳምንት የቴክኖሎጂ ውድድር በከተማ አቀፍ ደረጃ በኮሌጆች አሰልጣኝና ሰልጣኝ እንዲሁም በኢንተርፕራይዞች መካከል በ7 የሙያ አይነቶች በ18 ዘርፎች ላይ አዲስ የቴክኖሎጂ ፈጠራ ውድድር እየተካሄደ መሆኑ ተገልጿል። በአዲስ አበባ ከተማ የሚገኙ የቴክኒክና ሙያ አሰልጣኞችን በ14ቱም ኮሌጆች የሚገኙ መምህራንን የክህሎት ውድድር እያካሄደ ነው። ይህ የክህሎት ውድድር ደግሞ ባሉን ዲፓርትመንቶች 18 ሙያዎች አሉ። 18ቱን ሙያዎች ክህሎት ውድድር እያደረግን ነው። ከ18ቱ ውስጥ ሶስቱ፣ አንደኛው በንፋስ ስልክ ፖሊቴክኒክ ኮሌጅ እየሰጠን ነው፣ ቴክስታይል የሚባለው። ሌላኛው ደግሞ በሁለት ደግሞ በፉድ ወይም በሆቴል ቱሪዝም በምስራቅ ፖሊቴክኒክ ኮሌጅ የሚካሄዱ ናቸው። ሌሎቹ ቀሪዎቹ 15ቱ በእኛ ማዕከል አሁን በዚህ ሰዓት በሁሉም ሙያዎች እየተሰጡ ይገኛሉ። በምርታማነትና ማሻሻያ የልህቀት ማዕከል በተካሄደው ውድድር ላይ ሲሳተፉ ያገኘናቸው አሰልጣኞች ውድድሩ መካሄዱ ያለውን ጠቀሜታ ይናገራሉ። ለእኛ ለመምህራኖቹ ያለንን እውቀት ምን ያህል ነው የሚለውን ለማየት ይረዳናል። ኮምፒት በምናደርግበት ጊዜ ብዙ ምንማራቸው ነገሮች አሉ፣ አዳዲስ ነገሮች እናያለን። አት ሴም ታይም ደግሞ ምንድን ነው ማለት አሁን ለምሳሌ እኔ ዛሬ የሆነ በውጤት እንኳን ባይሳካልኝ ምንድነው ችግሬ ብዬ ያለኝን ክፍተቶች መሙላት እችላለሁ ማለት ነው። በየጊዜው አዳዲስ ነገሮች እንድናይ ፈተና ሲሆን ራስን ማዘጋጀት ስላለብን፣ ተማሪዎቻችንን በሲዮሲ ምዘና ስለሚያልፉ ምን አይነት ስህተቶች ሊገጥማቸው ይችላል፣ ፈተና ላይ ምን አይነት እይታዎች ሊኖሩ ይችላሉ፣ አዲስ ነገር ቢገጥም እንዴት ሶል ማድረግ አለባቸው የሚለውን ተፈታኝ ካልሆነ አንድ ሰው ማወቅ አይችልም። ስለዚህ እነሱን ለማየት በየጊዜው ፈተና በሚኖር ሰዓት ዝግጅት ይፈልጋል። ከማስተማር በተጨማሪ የተለያዩ እይታዎችን መስሪያ ቤት ላይ ወጥቶ ምን አይነት ጥያቄዎች ሊገጥማቸው ይችላል፣ በዛ ላይ በዛ ሳብጀክት ማተር ወይም በዛ ፊልድ ላይ ምን አይነት አዲስ ነገሮች አሉ፣ አዲስ ቴክኖሎጂዎች አሉ የሚለውን እንድናይ ራሳችን አፕዴት እንድናደርግ ይጠቅመናል። ተወዳዳሪዎቹ በሚያስተምሩበት ወይም በሚያሰለጥኑበት የቴክኒክና ሙያ ተቋም ክፍተት ነው ያሉትንም ተናግረዋል። እንደ ኮሌጁ ይለያያል ማለት እዚህ ኮሌጅ አለ እና እኛ ኮሌጅ አለ፣ ብዙ ልዩነት ያላቸው ነገሮች አሉ። ለምሳሌ ከማሽን አኳያ ብዙ ማሽን የተለያየ ማሽኖች አሉ። ለምሳሌ እኛ ጋር ስትመጪ ብዙ በፈርኒቸር ሜኪ ኦልዲስ ናቸው ማሽኖቹ እና ብዙ ጊዜ የማሽን ችግር አለ ብዬ አስባለሁ። የምናሰለጥንባቸው ማቴሪያሎች ከቴክኖሎጂው ከጊዜው ጋር አብረው የሚሄዱ አይደሉም። ከ10 ዓመት በፊት የነበሩ ኮምፒውተሮችን እንጠቀማለን። ይሄ ለእኛ ለማሰልጠንም ተማሪዎችም ከጊዜው ጋር ለመሄድ የምንቸገርበት ዋነኛው ምክንያት የግብዓት ወይም የሪሶርስ ችግር ነው። በአዲስ አበባ ቴክኒክና ሙያ ትምህርት ስልጠና ቢሮ የምርታማነትና ማሻሻያ የልቀት ማዕከል የአቅም ግንባታ ምክትል ዲን በበኩላቸው የቴክኖሎጂ ውድድሮች መካሄዳቸው በዘርፉ ያለው የአቅም ክፍተቶችን ለመፍታት ጉልህ ሚና እንዳላቸው ገልጸዋል። መምህራንን ወይም አሰልጣኞችን በቴክኒክና ሙያ ስር ያሉ መምህራንን ያላቸውን ክህሎት እዚህ ካዳበሩ ወይም ካየን ቀጥታ ወዴት ነው የሚሄደው? የሚያሰለጥኑት መምህራን አሉ፣ ተማሪዎች አሉ። ተማሪዎች ላይ ምን አይነት ክፍተት አለባቸው በሚለው ይታይና ከዛ እዚህ ጋር ያለውን ክፍተት እኛ ስልጠናም እንሰጣለን። ከስልጠናው ጋር ቀጥታ የሚገናኝ ነው። ህብረተሰቡ ለቴክኒክና ሙያ ትምህርት ስልጠና የሚሰጠው አመለካከት አሁንም ድረስ ደካማነት ይታይበታል ያሉት የውድድሩ ተሳታፊ የሆኑት አሰልጣኞች በቴክኒክና ሙያ አልፈው የሚወጡ ተማሪዎች ትልቅ ደረጃ የሚደርሱና ሙያው የሚጠይቀውን ነገር ለመስራት ብቁ ናቸው ብለዋል። ጥሩ ያልሆነ አመለካከት አለ።
ያው የወደቀ ተማሪ ወደ ቲቪት እንደሚመጣ ቴክኒክና ሙያ ላይ የተማረ ሰው ተቀጣሪ ሳይሆን አምራች ዜጋ መሆን ስለሚችል ቢመጡ ጎበስ ማለት በማትሪክም ጥሩ ውጤት አምጥተው እንደዚህ ቴክኒካል ስኪል የሚፈልጉ ሰዎች በጣም እንትን ጥሩ ቦታ ነው። ብዙ ጊዜ ተማሪዎችም ሲመጡ የዚህ አይነት አስተሳሰብ ነው ያላቸው። ወድቀን የመጣ ነው የሚል አስተሳሰብ አላቸው። ግን ይህ ትክክል አይደለም። አንደኛ ነገር እኛ በብዛት ሞር ስኪል ላይ ነው ስልጠናችን። ቴዎሬቲካል ነገር ብዙም አይበዛም ማለት ነው። ስለዚህ ከእኛ ከቴክኒካል የሚወጡ ልጆች ዌል ስኪልድ ሆነው ነው የሚወጡት።